ሰላም ሰላም እንዴት ናችሁ ሙለር ነኝ ዛሬ ወሳኝ የቴክኖሎጂ መረጃ ይዤላችሁ ቀርብ ያለው አብዛኞቻችሁ ስልካችሁ ላይ ችግር የሆነባችሁ ነገር ቢኖር የባትሪ ችግር ነው ተሎ ያለቀባችሁ ተቸግራችኋል በተጨማሪነትም ደግሞ ስልካችሁ በጣም እየጋለባችሁ ተቸግራችኋል ሌላውን ደግሞ ብር በጣም እየበላባችሁ ተቸግራችኋል እነዚህ ሶስት ችግሮች ብዙዎቻችሁ ላይ አስተውላለሁ ስለዚህ እነዚህ ችግሮች ሊፈጠሩባችሁ የሚችሏቸው የአንድሮይድ ሴቲንጎች ይዤላችሁ ቀርብ ያለው አክቹአሊ ወደ 5 ይመስሉኛል እነዚህን 5 የአንድሮይድ ሴቲንጎች በማስተካከል ብቻ እነዚህን ሶስቱን ነገሮች በአንዴ ማለት ባትሪያችሁ ቶሎ እንዳያልቅ ስልካችሁ እንዳይገልና ብራችሁም ቶሎ እንዳያልቅ መገደብ ትችላላችሁ በጣም ቤስት ሴቲንጎች እና ጂላችሁ ቀረብኩት አሁን ወሬ ሳናበዛ ቀጥታ ወደ መረጃውን ገባለው ቀጥታ እናንተ ግን ስቲፕ ባይ ስቲፕ መከታተል ያለባችሁ አምስቱንም ሴቲንግ ማስተካከል ያለባችሁ ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁ መቆየት እንዳትረሱ አሁን ወደ ሴቲንግ እንገባለን ሁላችሁም ማድረግ ያለባችሁ ነገር ቀጥታ ወደ ሴቲንግ መግባት ነው እናጠፋው ሴቲንግ ስለሆነ ማለት ነው እና በግሩፕ ከፋፍያቸዋለሁ መጀመሪያ ደረጃ ላይ ጉግል ግሩፕ ያለውን ሴቲንጎች ነው ማጥፋት ያለብን ስለዚህ ሴቲንጋችሁ ላይ ከገባችሁ በኋላ እዚች ጋር ጉግል መተላላችሁ ሁላችሁም ላይ ኖራል ብዬ ተስፋ አረጋለሁ ጉግል መተላላ አንዴ ተጫናላችሁ ጉግል መተላላን ከተጫናችሁ በኋላ አንደኛ ማጥፋት ያለብን ነገር ቢኖር usage and diagnostic የሚባል ኢንፎርሜሽን አለ ይህ usage and diagnostic information ጉግል እኛን ስልክ በተለያየ ችግር ሊፈጠር ወይም ደግሞ ብቻ በማንኛውም አይነት ሁኔታ የኛን ስልክ ላይ አጠቃቀማችን ላይ የከበደን ነገር ራሱ እኛን ሳያስፈቅደን ራሱ ወስዶ እነዛን ሴቲንጎች ለማሻሻል ይፈልጋል ስለዚህ ያን ነገር ለማሻሻል ሲፈልግ ደግሞ መረጃችንን የሚወስደው ባክግራውንድ ነው ባክግራውንድ ከወሰደ ደግሞ ሁላችንም እንደምናውቀው ባክግራውንድ ራን የሚያደርግ አፕሊኬሽን ሆነ ማንኛውም ነገር ባትሪያችንን ድሬን ያደርግብናል እንዲሁም ደግሞ ፕሮሰስ እያደረገ ስለሆነ ስልካችንን ይገላል ስለዚህ እሱ ነገር ለማጥፋት ምንድነው ታደርጉት ጎግል ላይ ከገባችሁ በኋላ 3 ነጠብጣባ ላይ 3 ነጠብጣባን አንዴ ተጫናላችሁ ከዛም እዚህ ጋር እንደምታዩት usage and diagnostic ሚላለ እሱን አንዴ ተጫናላችሁ ከተጫናችሁ በኋላ እዚህ ጋር እንደምታዩት ኦን ሆኗን አያላችሁ እቺ በተን ማለት ነው ስለዚህ ጉግል የኛን መረጃ እንዳይወስድ ማለትም ማሻሻል ያለበትን ነገር እንዳይወስድ እቺ ኦፍ እናደርጋለን ኦፍ ካደረገን በኋላ ጉግል የኛን መረጃ ያለ ፍቃድ አይወስድብንም ስለዚህ አንደኛውን ሴቲንግ አጠፋን ማለት ነው ሁለተኛው ሴቲንግ ደግሞ ከዚህው ሳንወጣ እዚህ ጋር ADS ምትላለች ADS ምትሏን ተጫናላችሁ ADS ምትሏን ከተጫናችሁ በኋላ እንደዚህ መጣላችሁ እዚህ ጋር ደግሞ ማጥፋት ያለብን ሴቲንግ ለማብራራት ያህል ለምሳሌ አሁን እኛ አንዳንድ ነገር እየተቀመን ይያለ ከኛ ጋር ለምሳሌ አሁን በብዛት ምን ይበላችሁ ፌስቡክ እየተቀመን ይያለ ስለ ፌስቡክ አንዳንድ ማስታወቂያዎች ሊመጣልን ይችላል ያ የሆነበት ምክንያት ደግሞ ጉግል እኛ ምን ተቀማቸውን መረጃዎች ባክግራውንድ እየወሰደ ነው ማለት ነው ስለዚህ ባክግራውንድ ወሰደ ማለት ደግሞ እንደቀደሙ እንዳልኳችሁ ሴሉላር ዳታችንን ባትሪያችንንና ስልካችንን እንዲግል ያደርጋል ስለዚህ እኛም ምን ተቀማቸው ነገሮች እንዳይ ከፈለገን እዚህ ጋር አውቶ ኦፍ ኦት option out of ADS personalization መታለች እሷን አንዴ እናበራታለን ይህ የምናበራበት ምክንያት ደግሞ ጉግል እኛን ኢንተረስት ቤዝድ የሆነ ማስታወቂያ እንዳያመጣልን ነው ስለዚህ እቺን ኦኬ እናላትና እናበራታለን ያኔ ጉግል እኛ የምንጠቀማቸው ነገሮች ቼክ አያደርግም ይህ ሆነ ማለት ደግሞ ባትሪያችን የዛን ነው ይላል ሴቭ ይሆንላል ማለት ነው ስለዚህ እነዚህ ሴቲንጎች ጉግል ላይ ማስተካከል እንዳትረሱ ሁለት ሴቲንጎችን አይተናል ሌላኛው ደግሞ ሎኬሽን በሎኬሽን ዘርፍ ነው በሎኬሽን ዘርፍ ለማስተካከል ቀጥታ ወደ ስልካችሁ ሎኬሽን ሚል አፕሊኬሽን እንተናለ ታባለ ሎኬሽን ምትሏን ተጫናላችሁ ሎኬሽን ምትሏን ከተጫናችሁ በኋላ ከላይ 3 ነጠብጣባለች 3 ነጠብጣባን አንዴ ተጫናላችሁ ከዛ ስካኒንግ ምላለ ስካኒንግ ምትሏን ተጫናላችሁ ምናልባት ለሌሎቻችሁ እዚው ነው እዚው ታብ ላይ ስካኒንግ ሊል ይችላል ነገር ግን እዚው ከሌለ ደግሞ ስካኒንግ ምትሏን ከላይ ነክታችሁ ማምጣት ትችላላችሁ ስካኒንግ ምትሏን አንዴ እናጫናታለን ከተጫናው በኋላ እዚህ ጋር እንደምት ዋይፋይ ስካኒንግ እና ብሉቱዝ ስካኒንግ ምላለ እነዚህ ሁለቱ በርተው ነው ያሉት እነዚህ ሁለቱ በሩ አልበሩ እኛ ዋይፋያችን ባበራን ቁጥር ኔትወርክ ማግኔታችን አይቀርም ነገር ግን እነዚህ ሴቲንጎች እኛ ዋይፋያችን አሁን እንደምታዩት እኔ የተጠቀምኩ ስለሆነ እናንተ ግን አትፍታችሁ ሊሆን ይችላል ነገር ግን አትፍታችሁ ይያለም ስልካችሁ ሆም ብሎ ዋይፋይ ስካን ያደርጋል ብሉቱዝም ስካን ያደርጋል ይሄ ሆነ ማለት ደግሞ ስልካችሁ ባትሪያችሁ ይግላል ስለዚህ እነዚህ ሁለት ሴቲንጎች እንዳጠፉ አጥፏቸው በጣም ጠቃሚ ሴቲንጎች ናቸው ከሁሉም በጣም ይሄ ወሳኝ ሴቲንግ ነው ስለዚህ እነዚህ ሴቲንጎች ማጥፋት እንዳትረሱ ሌላኛው ደግሞ እዚው ላይ ሎኬሽን ላይ ይያላችሁ ማስተካከል ያለባችሁ ነገር ቢኖር ጉግል ሎኬሽን ሂስትሪ ይላል ጉግል ሎኬሽን ሂስትሪ ምትሉን ተጫናላችሁ ይሄ ደግሞ ምንድነው የሚያደርገው ጉግል እኛ ያለንበትን ቦታ በየቦታው እየመዘገበ ያስቀምጣል በየቦታው በየነ ቁጥር እየመዘገበ አስቀምጣ ማለት ደግሞ እንዳልኳችሁ ባክግራውንድ ፕሮሰስ ያደርጋል ሌላው ደግሞ ሴሉላር ዳታ ይበላብናል እንዲሁም ባትሪያችንን ይጨርስብናል ስለዚህ ሎኬሽናችንን ጉግል እንዳያው ማድረግ አለብን ስለዚህ ቀጥታ ወደ ጉግል አካውንታችሁ ያስገባችኋል እኔ አንድ ጉግል አካውንት መርጬለት ነው ካስገባችሁ በኋላ እኔ አሁን አትፍቼ ስላስቀመጥኩት መሰለኝ ማለት መጣለኝ እዚሁ ላይ ተርን ኦፍ ጉግል ሎኬሽን ሂስትሪ ይላል ቆይ እስቲ ላስተካክልና ልመለስ
እዚሁ ላይ እንደምታይ አምጥቶልኛል። ከዛም እዚች ጋር ሎኬሽን ሂስትሪ ምትላለች ከስር እሷን እኔ አጥፍቻለሁ ከዚህ ፊት ስላጠፋው ነው እንደዚህ ቶግሏ ኦፍ ሆነ ያለችው። እናንተም እቺን ኦፍ መሆኗን ቼክ አድርጉ። የዛኒ ጎግል እናን ያለ እናንተ ፍቃድ ያላችሁበትን ቦታ ቼክ አያደርግም ማለት ነው። ሌላ ሁለት ሴቲንጎች አሉ እዚህ ሎኬሽን ለማስተካከል ያለባችሁ። ኔትወርክ ዳታ አናሊሲስ ሚላለ እኔ ስልክ ላይ እንዳጋጣሚ የለም። ስለዚህ እናንተም ምናልባት እዚሁ ዘርፍ ላይ ጎግል ዳታ አናሊሲስ ሚላ ካለ እዛ ላይ ገብታችሁ ኔትወርክ ዳታ አናሊሲስ ማለት ነው እዛንም ገብታችሁ ኦፍ ማድረግ አለባችሁ። ምክንያቱም ምትጠቅማቸውን ነገሮች ኔትወርኩን ዳታ ሰርች አድርገው ምናምን ነገር ለእናንተ ቤስት የሆነ ሎኬሽን ማለትም ኔትወርክ ለማምጣት ይፈልጋል። ስለዚህ እሷንም ገብታችሁ ኦፍ በማድረግ ስልካችሁን ባትሪ እንዲቆይ ማድረግ ትችላላችሁ ማለት ነው። አሁን እስካሁን ወደ ሶስት ሴቲንግ አይተናል፣ አራት ማለት አራት ሴቲንግ አይተናል። ሌላኛው ደግሞ ቀጥታ ምናረጋለን ስልካችን አፕሊኬሽን ዘርፍ ላይ አፕሊኬሽን እንገባለን። እዚህ ጋር አፕስ ሚላለ አፕስ ምትሏን ትጫናላችሁ። አፕስ ምትሏን ከተጫናችሁ በኋላ ከላይ የሴቲንግ ምልክት አለች። የሴቲንግ ምትሏን አንዴ እንጫናለን። ከተጫነው በኋላ በአፕስ ዙሪያ ያሉትን ኮንፊገር አፕስ ብሎ ያመጣልናል። ከዛም እዚህ ጋር ምንድን የምታደርጉት ስፔሻል አክሰስ ሚላል ስፔሻል አክሰስ ምትሏን ትጫናላችሁ። የዛኔ እንደዚህ ብዙ ሴቲንጎችን ይከፍትላችኋል። ባትሪ ኦፕቲማይዜሽን ምትላል እሷን አንዴ እንጫናታለን። የዛኔ ባይ ዲፎልት የሚያመጣላችሁ ኖት ኦፕቲማይዝድ ካታጎሪ ነው። እኛ የምንፈልገው ኖት ኦፕቲማይዝድ ስለሆነ እሱን እንጫናለን። የዛኔ ምን ያደርጋል አፕሊኬሽኖች ካለ እናንተ ፍቃድ ማለትም ስልካችሁን ባትሪ ሴቨር ሞድ ላይ አደረጋችሁ አላደረጋችሁ፣ ነገር ግን ባክግራውንድ ፕሮሰስ እንዲያደርጉ የተሰጣቸው ፍቃድ ያላቸው አፕሊኬሽኖች እዚህ ላይ ያሉት። በእርግጥ እኔ ክሪፕቶታ ብራውዘር፣ አይፒ ሮያል፣ ኤስኤምኤስ ፕሮፊት እና ጉግል ፕሌይ ስቶር በራሴ ፍቃድ ነው ኖት ኦፕቲማይዝ እንዳይሆን የፈለግኩት። ምክንያቱም አንዳንዴ ፕሌይ ስቶር ላይ አፕሊኬሽን እያወረድኩ ያለ ካፑ ሲወጣ ምናልባት ሊዘጋብኝ ስለሚችል እሱን ኦፕቲማይዝ ምናምን ነገር አበራለሁ። እናንተ ግን እዚህ ጋር ያለ እናንተ ፍቃድ ባትሪያችሁን ድሬድ እያደረገ ያለ አፕሊኬሽን ካለ እንደዚህ ትነኩትና እዚህ ጋር ኦፕቲማይዝ ምትላል እሷን ትጫናላችሁ። የዛኔ ስልካችሁ አንዳንዴ ባትሪ በሚያልቅበት ሰዓት በራሱ እነዚህ አፕሊኬሽኖች ክሎዝ ያደርግና ስልካችሁ ባትሪ ሴቭ ያደርግላል ማለት ነው። ስለዚህ ላይ ገብታችሁ ማስተካከል ያለባችሁ ሴቲንግ ነው። ይሄ አምስተኛ ሴቲንግ ነው። እንደ ቦነስ ለመንገር ያህል ቀጥታ ምን ታደርጋላችሁ ወደ ስልካችሁ አፕሊኬሽን ላይ ትገባላችሁ። ከዛም በኋላ እዚህ ጋር ለምሳሌ አሁን አንድ አፕሊኬሽን ትመርጣላችሁ። በብዛት የማትጠቀሙበትን ወይም ደግሞ ዳታችሁን የበላባቸው ያለ አፕሊኬሽን ሊሆን ይችላል። ለምሳሌ እኔ ኤዲኤምን ልመረጥለት። ኤዲኤምን ከመረጥኩ በኋላ ምን ያደርግልኛል እዚህ ጋር ዳታ ዩሴጅ ምትላላችሁ። ዳታ ዩሴጅ ምትሏን ትጫናላችሁ። የዛኔ እዚህ ጋር አንድሮይድ 8 በላይ ከሆናችሁ ሪስትሪክት ባክግራውንድ ዳታ ሚል ሴቲንግ አለ። እሱን ኦልዌይስ አድርጉ። ነገር ግን እንደኔ ከመጣላችሁ እዚች ጋር ባክግራውንድ ዳታ ምትለው ኦን ሆና ያለችው እቺን ኦፍ እናደርጋለን። ኦን ከሆነ ስልካችን ዳታ በምንጠቀምበት ሰዓት እኛ ያለ ፈቃዳችን ይሄ አፕሊኬሽን ባክግራውንድ ዳታ የተጠቀመ ስልካችን ባትሪም እንዲግልም እንዲሁም ደግሞ በጣም ደግሞ ስልካችን ሲሉዋር ዳታ ማለትም ብራችንን በጣም ይበላብናል። ስለዚህ ይህን ሴቲንግ ኦፍ ማድረግ አለብን ማለት ነው። እናንተም እነዚህን ሴቲንጎች ኦፍ ማድረግ አምስት ነው ስድስት ሴቲንግ አሳይቻችኋለሁ። እነዚህን ሴቲንጎች ኦፍ ማድረግ እነዚህ ከላይ ያልኳቸውን ሶስቱን ነገሮች በጣም ችግራችሁ መቅረፍ ትችላላችሁ ማለት ነው። ይሄ መረጃ ከተመቻችሁ ላይክ ማድረግ እንዳትረሱ፣ ለጓደኞቻችሁ ሼር ማድረግ እንዳትረሱ። በቀጣይ ደግሞ ጠቃሚ ነገር ይዤላችሁ ይቀርባለሁ። ይመቻችሁ።